I'm gonna make you mine.
የተወደዳችሁ የኢትዮጵያ ቤተሰቦች የዛሬው መሰናዳችን ይህን ይመስል ነበር። እንግዲህ አድዋን የዘከርንበት ታላላቆቻችንን ጀግኖቻችንን ያወደስንበት መድረክ በሚቀጥሉት ሳምንታት ደግሞ እየጋበዝናችሁ እንቆያለን። የዚህ መድረክ ዋና ጋር ቡና ባንክን በእኛና በእናንተ ስም በድጋሚ እያመሰገንን ይህንን ዝግጅት ደግሞ በድጋሚ ማየት ለምትፈልጉ በአርቲስት ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉን እንጋብዛለን። እንዲያሳምረችኝ ወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኒዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻዋን ጠቁሚያችኋለሁ። ሁሌም እንደማረሳው ለአፍታም እንደማንዘነጋው በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።